የሀገር ልጆች መሰንበቻን ኤፍኤም አዲስ 97.1 ላይ ነው እያደመጣችሁ የምትገኙት። የዘንድሮ የጉማ አዋርድ ላይ የህይወት ዘመን ተሸላሚ በሚል አንጋፋ አርቲስት ኪሮስ ኃይለስላሴ እውቅና አግኝቷልና በተለይ ከዚህ እውቅናው ጋር አያይዘን ስሜቱንም አጠቃላይ ደግሞ ለኪነ ጥበብ ያበረከተው አስተዋጽኦም ቀላል አይደለምና እንዴት ነህም ለማለት አግኝተነዋል። ጋሽ ኪሮስ ደስ ብሎኛል ስለተገናኘን። በጣም አመሰግናለሁ። እኔም ደስ ብሎኛል። እንኳን ደስ አለ ለማለት ወዳለሁኝ። የጉማ የዘንድሮ የህይወት ዘመን ተሸላሚ ሆነሃልና ስትሰማ ምን ተሰማህ? እንደው ጋሼ ብዙ አበርክቶ አለ ኪነ ጥበብ ላይና ደስ እንደምትሰኝ በአቅም ትርጉም አለው ብዬ ነው የምጠይቀህ። አዎ ትርጉም አለው። ከሰማ ቆይቻለሁ። እጩ እንደሆንኩ ነው የሰማሁት። እንዲህ ታይታልና ፎቶግራፎችና ሲቪህን ላክልኝ ብሎኝ ላኩኝ። ያም ሆነ ይህ ምልህ ደስ ይላል። ምንም ነገር ይሁን ምንም የስጦታ ፈረስ ጥርሱ አይታይም ይባላል እና ትንሽም ይሁን ትልቅ በህይወት ውስጥ የሚቀይረው ነገር ይኑር አይኑር ሪኮግኒሽን ነው፣ ይሄ እውቅና ነው። ስለዚህ እኔ ደግሞ ለሰራሁት ስራ ምናልባት ላለፉት አሁን በዚህ ሙያ 40 ዓመት ሊሞላኝ ነው። እኔ ሐምሌ ነሐሴ 3 ወር ከ3 ወር በኋላ 40 ዓመት ይሞላኛል። ካሁን ያገለገለንን ያህል ካሁን በኋላ ላያገለግለን ይችላል ብለው ሸልመውኝ ከሆነ ይህንን እውቅና በደስታ ተቀብየዋለሁ። በተረፈ ግን በዚች በኢትዮጵያ ምድር ውስጥ ከኔ የበላለጡ እጅግ በጣም ከኔ የሚበላለጡ በርካታ አገልግሎት ያበረከቱ እንደነ ጌትነት እንየው፣ ተፈሪ አለሙ፣ አስታጥቃቸው ይሁን፣ እዚህ ቤት ስንመጣ ደግሞ አብራር አብዶ፣ አበበ ተምትም የመሳሰሉ ሰዎች እያሉ እኔ ቀድሚያቸው ይህንን ነገር ማግኘቴ እውነት ለመናገር ተገቢ አይደለም የኔ ሽልማት እላለሁ። ምክንያቱም የሚበልጡ ሰዎች እንዳሉ ልቦና እያወቀ ስስታም ካልሆንክ ልክ ነው ብለህ ማመን የለብህም። ነገር ግን እነሱ ገና ያገለግላሉ፣ ጤነኞች ናቸው። እነሱ እግዚአብሔር እስከፈቀደ ድረስ የአይንም የጉልበትም ችግር የለባቸውም። አንተ ግን ላለፉት 6 ዓመታት በገጠመህ ችግር ምክንያት ብዙ መድረክ ላይ አላየንህም እና ፈርዘር ከመሄዳችን በፊት ግን እውቅናው ብንሰጥህ ጥሩ ነው ብለው ከሆነ የሸለሙ ግን ቅድም እንዳልኩ በደስታ ተቀብየዋለሁ። ለኢትዮጵያ ኪነ ጥበብ ላይ የቲያትሩ የሬዲዮም የቴሌቪዥን ድራማዎች መድረክ ስራዎች መምራቱን በተለያየ መንገድ አበርክቶ ከፍ ያለ ነው። 4 አስርት ዓመታት በዚህ ሙያ ማገልገል ትልቅ ነው ብዬ አስባለሁ። ትርጉሙም ከፍ ያለ ነው እና ይገባሃል። አሁን እንኳን ስመጣ ያገኘው ሀገር ፍቅር ነው እና ጡረታ ደግሞ ወጥተሃል፣ ግን ሁሌ ትመጣለህ። ለምንድን ነው ይሄ የሚሆነው? እንግዲህ ነፍሴ ከትምህርት ቤት በኋላ ከዩኒቨርሲቲ በኋላ ነፍሴ መለምለም የጀመረችው እዚህ ግቢ ነው። ከዛ በፊትም ተማሪም ሆኜ የሃይ ስኩል ተማሪም ሆኜ ዘመዶቼ የእሁድ የኪስ ገንዘብ ሲሰጡኝ አገር ፍቅርና ብሔራዊ ነበር መመጣው። ያኔ ሌሎቹ አልነበሩም። ነፍሴ እዚህ ጋር ተቆራኘ። ከዛ በኋላ እዚህ ቤት ለረዥም ዘመን ሰራው። እዚህ ቤት ሚስት አገባሁ። እዚህ ቤት ልጆች ወለድኩ። ልጆቼ ይሄ ግቢ እንደምታየው ሰፊ ነው። እዚህ ጋር ሲሮጡ ነው ያደጉት። በዚህ ምክንያት ከዚህ ግቢ ጋር የሚያለያየኝ ነገር ጠፋና ጥሮታም ስወጣ ጓደኞቼ የሙያ ጓደኞቼን የማገኛቸው የረዥም ዘመን ጓደኞቼን የማገኛቸው እዚህ ነው። የኖርክበት ቤት ስለሆነ የምትከበርበት ነው። ጋሽ የኖር በቃ ቁጭ ብድግ ብሎ የሚቀበሉ ወጣቶች ፈጥረናል። ሰው ደግሞ በተፈጥሮ የሚያከብረውን ነው የሚወደው። የሚያከብረውን ያከብራል ይወዳል። እና የሚያከብረን ቤት ስንመጣ ስለምንከበር እዚሁ እመጣለሁ። እኔ እንግዲህ እድሜ ሳይደርስ ነው ጡረታ የወጣሁት። ኤርሊ ሪታይርመንት ጠይቄ እንዳው ወጥቼ ራሴን ስራ ልስራ ብዬ ነው። የተወሰኑ ጊዜያት ከሰራ በኋላ አይኔ እንደዚህ ግላኮማ እንትን አደረገኝ። ስለዚህ የእግዚአብሔር መንገድ አንተ ብሎክ የማድረግ ስልጣን የለህም። እግዚአብሔር የመረጠው ነገር እንደዛ ሆነ። ስለዚህ ከሆነ አይቀር እዚሁ የኖርኩበት ቤት መጥቼ እዚሁ ውዬ ከነኛ ከጓደኞቼ ጋር ተሳስቀን የትናንቱን ትዝታ አውርተን ተጫውተን ተተራርበን በኋላ በየፊናችን ተማሉ እንተሻላሉ አሉ ወጣቶቹም አሉ አድርሰናል ብዬ አስባለሁ። መተካካት አይደለ ህይወት ውስጥ ስራ ውስጥም እንደዛው ስለሆነና እነማንን ስታይ ደስ ይልሃል አሁን መድረክ ላይ? አክቹአሊ አሁን እነማን ልልህ አልችልም። ወጣቶቹም አሁን በአይኔ ለይቼ አላያቸውም። ያው ብርሃን ነው እንጂ የሚታየኝ አይደንቲፋይ ማድረግ አልችልም። በተረፈ ግን እኔ በነ እገሌ እኮራለሁ አልልም፣ በወጣቶቹ እኮራለሁ። በአጠቃላይ ለዚህ ሙያ መስዋዕትነት ለመክፈል ዝግጁ ሆነው ትምህርቱን ተምረውት ስልጠናውን ወስደውት እዚህ ሙያ ላይ የተሰማሩ በሺህ የሚቆጠር ብር እንደማያስከፍል እያወቁ እዚህ የተሰማሩ ወጣቶች በሙሉ እኔ እንደዛ አድርጌ ነው እና የገባሁት። በእንደዚሁ መንገድ የመጡ ወጣቶች በሙሉ አደንቃቸዋለሁ። እንኳንም የሙያው አካል ሆኑ ብዬ ሁሉንም አደንቃለሁ። ባይገርም ደስ ይላል። ጋሽ ኪሮስ ቀደም ብለህም አንተም ጠቅሰኸዋል
ከተወሰነ አመት በፊት አጋጥሞኝ ነበርው የግላኮማ የጤና ችግር አይን ላይ እየታህን ቀንሶት ጋርዶትም ነበር ጋርዶታ አሁን እንዴት ነህ አዎ እንደተጋረደ ነው 6 አመት በፊት ነው እንደ ጉም አርጎ ሸፍሮኝ ፕሬሸር ነው የአይን ፕሬሸር ነው እንግዲህ ግላኮማ ማለት ፕሬሸሩ ነው ኦፕቲካል ነርቭ የሚባሉት ቀጫጭን ስሮች ወደ አይናችን ብሌን ምግብ ይዞ የሚሄዱ ስሮች ናቸው እነሱ ነው ዳሜጅ ያደረገው እነሱ ደግሞ ኦሬዲ ዳሜጅድ ሆኗል ተጎድቷል ከተጎዱ በኋላ ፈርዘር ርቀው እንዳይሄዱ ማድረግ ነው እንጂ ተቻለው በህክምና መመለስ አልተቻለም አሁን አላይም ማለት ይቻላል almost 90% አይነ ስውር ነኝ ማለት ይቻላል ማየት የተሳነው ነኝ ግን ብርሃን ይታየኛል ደንብ ቁልጭ ብሎ አላየው እንደው አሁን ተጨማሪ ህክምና ቢደረግ የመስተካከል እድል ይኖረው ይሆን ምናልባት ቴክኖሎጂ አጣቀው ነገ የሚያመጣው ምናልባት ዛሬ ከሰዓት በኋላ እኔ እናንተ ከተለያየን በኋላ ወይም በመንገድ ይሄድክ እኔም በመንገድ ይሄድክ የሚመጣው ነገር የሚፈጠረው ነገር አናገም በተረፈ ግን ስካውን ባለው የቴክኖሎጂ እና የህክምና ሳይንስ የኔ አይን አብቅቷል መመለስ አይቻለም አሁን በየሶስት ወሩ ይሄድ ያለበት ደረጃ እየባሰ ነው ይሄድ ያለው ወይስ ባለበት ቆሟል ቼክ አረጋለሁ ይሄድ ኳኪም ቤት ጠብታዎች አሉኝ ማያቋርጡ ጠብታዎች ተረፈ ግን አብቅቷል እንዲህ አይነቱ ነገር ደግሞ ሲመጣ ትንሽ የሚያስቸግር ይመስለኛል ህይወት እየለመድከው ነው እንደው ከባዱ ነገር ላንተ ምንድነው ጋሼ ከባዱ ነገር መጽሐፍ ማንበብ አለመቻሌ ነው እኔ ድሮ መጽሐፍ ማንበብ ወድ ነበረ በተለይ የታሪክና የአውቶባዮግራፊ መጽሐፍት በጣም ነው የምወደው ሌላው እንግዲህ ያው የፊልምና የቲያትር ስክሪፕቶች ናቸው መጽሐፍ ግን በመጽሐፍ መልክ መጽሐፍ እኔ ከጥሩ ታይም ደሞዝተኛም እያለሁ የመጽሐፍ ባጀት ነበረኝ በየወሩ እና መጽሐፍ ማንበብ አለመቻሌ ነው ሪቨርስ ማድረግ አልችልም በተረፈ ግን ምንም ለውጥ ላታመጣ መበሳጨት መናደድ ማለት አይደለም እንዳውም ሌላ አቃ ተሰብራለ መኪና አቃ ተሰብረ ሲባል ሰምታል ባትበሳጭና ነገሩን ባታባብሶ ነው የተሻለ የሚሆነው መቀበል ከዛ ጋር አብሮ መኖር እንደሚቻል ማመን አለብን ያን ነው ያየው ባይ ጥንካሬ በጣም የሚገርምና እኔ እንኳን ባጭር ጊዜ የተመለከትኩት እንደዛ ነው አሁንም እንግዲህ ረጅም እድሜ ከጤና ጋር እንዲሰጥ መልካም ምኞታችን ለመግለጽ ወዳለሁ በጣም አመሰግናለሁ እኔ እግዚአብሔር ያክብርልኝ መሰንበቻ ያገልግሎት ይቀጥላል አብራችሁን ቆዩ